ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁን ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋናውናዎቹን በቅድሚያ የቀድሞ የሰሜን እዝ መከተል አዛዥ የነበሩት ጀነራል አዳምነ መንግስቴ በሶማሊያ ያዙት የነበረውን ሰራዊት ይዘው ተመለሱ። ጀነራሉ በሶማሊያ መስዋዕትነትን ከፍለናል ብለዋል። ዝርዝሩ ተዘጋጅቷል። ይህ በእንዲህ እንዳለ የኢትዮጵያ ወታደሮች የግብጽ ጦር መሳሪያ ሲያራግፍ እንዲጠብቁ እየተደረጉ መሆኑ ተገለጸ። ወደ ሀገሪቱ ከአስር በላይ ወታደራዊ አውሮፕላኖች ትጥቅ ሲያመላልሱ መሰንበታቸውም ታውቋል። ተጨማሪውን ይዘናል። ባለፈው ሳምንት የህዋቱ ሊቀመንበር ወደ አመሩበት አካባቢም የትግራይ ግዛይ መንግስቱ ፕሬዝዳንት ጌታቸው ረዳና ሌትናንት ጀነራል ጻድቃን ገብረትንሳኤ ዛሬ ተጉዘዋል። ለመሆኑ በተንቤን አብያዲ የቀረበላቸው ጥያቄና የሰጡት ምላሽ ምንድነው? ይህንንም ይዘናል። ከአማራ ክልል ወደ አዲስ አበባ በመጓዝ ላይ የነበሩ በርካታ መንገደኞች ታገቱም። ኦሮሚያ ክልል ገብረጉራቻ አካባቢ ሲደርሱ ታግተው ከተወሰዱት ውስጥም እናቶችና የጤና ባለሙያዎች ጭምር ይገኙበታል ተብሏል። በዝርዝር እንመለከቷለን። የትግራይ የሃይማኖት አባቶች በህዋት የውስጥ ሽኩቻ ዙሪያ ጥሪ ያቀረቡም። በህዋት አመራሮች በኩል ቃል እንደተገባላቸው የገለጹት የሃይማኖት አባቶቹም ልዩነትን ከሚያሰፉ መግለጫዎችና ድርጊቶች እንዲታቀቡም ጠይቋል። ስለ ትግራይ ሰራዊትም ተናግሯል። ሰሙታላችሁም። የቀድሞው ጠቅላይ ሚኒስትር አማካሪና የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር እንድሪያስ ሸቴ ከዚህ ዓለም በሞት ተለዩም። ፕሮፌሰሩ ህይወታቸው ያለፈው በአደጋ ሲሆን ለቀናት ህክምና ሲደረግላቸው ቢቆይም መትረፍ አልቻሉም ተብሏል። ሌላኛው መረጃችን ነው። ሩሲያ በ92 አሜሪካውያን ላይ ማዕቀብ ጣለች። ማዕቀቡ ከተጣለባቸው መካከል ደግሞ ጋዜጠኞች እንደሚገኙበት ታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። ከአማራ ክልል ወደ አዲስ አበባ በመጓዝ ላይ የነበሩ በርካታ መንገደኞች ታገቱ። ኦሮሚያ ክልል ገብረጉራቻ አካባቢ ሲደርሱ ታግተው ከተወሰዱት ውስጥ እናቶችና የጤና ባለሙያዎች ጭምር ይገኙበታልም ተብሏል። እገታ አንድ ወረርሽኝ በሀገሪቱ መንሰራፋቱን በቅርቡ ሰፋ ያለ ሀተታን ያወጡት ዘጋርዲያንና ዘዌክ ጠቅሰው ነበር። የኦሮሚያ ክልል ሰሜን ሸዋ ዞን ደግሞ ተደጋጋሚ እገታዎች የሚፈጸምበት ቀጠና ሆኗል። በቅርቡ ከደባርቅ ዩኒቨርሲቲ ሲመለሱ የታገቱ ተማሪዎች ውስጥ ገንዘብ የከፈሉ ሲለቀቁ የቀሩ ሩት የት እንደደረሱ ዛሬም የሚታወቅ ነገር የለም። የብልጽግናው አገዛዝ አስለቀቅኳቸው ብሎ ሐሰተኛ መረጃን ካሰራጨ ከሳምንታት በኋላ ከተለቀቁት ውስጥም የተወሰኑት ላይ አስገድዶ መድፈርን ጨምሮም የተለያዩ ጥቃቶች መፈጸማቸው ሲነገር ነበር። በወቅቱ የነበረውን እገታ ብልጽግና ሸኔ የሚለው የኦሮሞ ነጻነት ሰራዊትን ተጠያቂ ሲያደርግ፣ ኦላ በበኩሉ የብልጽግና የደህንነት ሰዎችና የታችኛው እርከን አመራሮች ያደራጁት የራሳቸው ቡድን ነው ሲል አሳውቆም ነበር። የሆነው ሆኖ ዛሬም በተመሳሳይ አካባቢ ላይ በርካቶች ታግተው ተወስዷል። በክልሉ ቱሉ ምልኪና ገርበጉራቻ ከተማ መካከል በተለምዶ ታታ ተብሎ በሚጠራ የህዝብ ማመላለሻ አውቶቡስ የተሳፈሩ መንገደኞችም በሙሉ ዛሬ ረፋድ ላይ ማንነታቸው ባልታወቁ ሰዎች ታፍነው ተወስዷል። አንዳንድ ምንጮች የታጋቾች ቁጥር ከ60 በላይ ነው ቢሉም ማረጋገጥ ግን አልተቻለም። አጋቾቹ አንድ የአምቡላንስ ሹፌርና አንድ የጤና ባለሙያን ጭምር አፍኖ መውሰዳቸውን ግን ነዋሪዎች ይገልጻሉ። የህዝብ ማመላለሻ አውቶቡሱ መነሻውን ከአማራ ክልል አድርጎ ወደ አዲስ አበባ ሲጓዝ እንደነበርም ታውቋል። አሁን በእስር ላይ የሚገኙት አንድ ፖለቲከኛም በአማራ ክልል ለተቀሰቀሰው ጦርነት እንደ አንድ ምክንያት አድርገው ሲጠቅሷቸው ከነበሩ ጉዳዮች መካከልም የክልሉ ህዝብ ወደ ዋና ከተማ አዲስ አበባ በሚጓዝበት ወቅት በመንግስት አደረጃጀቶችና በታጣቂዎች የሚፈጸምበት ጥቃት፣ እገታና እንግልት ነው ማለታቸውም የሚዘነጋ አይደለም። የኢትዮጵያ ወታደሮች የግብጽ ጦር መሳሪያ ሲያራግፍ እንዲጠብቁ እየተደረጉ መሆኑ ተገለጸም። ወደ ሀገሪቱ ከአስር በላይ ወታደራዊ አውሮፕላኖች ትጥቅ ሲያመላልሱ መሰንበታቸውም ተሰምቷል። ሶማሌላንድም የግብጽ ጦር በሶማሊያ መስፈርን በተመለከተ መግለጫ አውጥታለች።
ወትሮንም ከኢትዮጵያ የመልማት ጥያቄዎች በተጻራሪ ሲቆም የሚታወቀው የካይሮ አስተዳደር አሁን የሶማሊያና ኢትዮጵያ ለመግባባትን እንደ መልካም አጋጣሚ ቆጥሮታል። ከሰሞኑ የግብጽ ወታደራዊ አውሮፕላኖች ወታደርና የጦር መሳሪያን ሲያራግፉ ደግሞ የኢትዮጵያ ወታደሮች በቦታው እንዲጠብቁ ሲደረጉና ቆመው ሲመለከቱ እንደነበር የሶማሊያ የመገናኛ ብዙሃን ዘግቧል። በርግጥ የመከላከያ ሰራዊቱ በብልጽግናው ዘመን በተለያዩ ሀገራት ውስጥ ብቻ ሳይሆን በራሱ ሀገር ውስጥም ከሚያከብረውና ከሚወደው ህዝብ ጋር እንዲዋጋ ተገዶ ለውርደት ዳርጎታል። ግብጽ በመገናኛ ብዙሃን ከታዩት ሁለት ወታደራዊ አውሮፕላኖች በተጨማሪም ሌሎችን በትንሹ ከአስር በላይ ይሆናሉ የተባሉ ምልልሶችን ወደ ሞቃዲሾ ኤርፖርት አድርጋለች። የውጊያ ተሽከርካሪዎች፣ ዘመናዊ መሳሪያዎችና ሌሎች የጦር መሳሪያ ክፍሎች ደግሞ በተደጋጋሚ እየተራገፉ ስለመሆኑም ታውቋል። የኢትዮጵያ ወታደሮችን በማስወጣት የሚገባው የግብጽ ሰራዊት የሚታጠቀውን ጦር መሳሪያ ሲራገፍ ደግሞ የኢትዮጵያ ወታደሮች ኤርፖርት ውስጥ ቆመው በአሳዛኝ ሁኔታ ይመለከቱና ይጠብቁ ነበር ብሏል የመገናኛ ብዙሃኑ። ይበንዴ እንዳለ ራስ ገዟ ሶማሊላንድ የግብጽ ጦር ወደ ሶማሊያ መግባትን በተመለከተ ምላሽ ሰጥታለች። የግብጽ ጦር ወደ ሀገሪቱ መግባቱ በሶማሊያም ይሁን በአፍሪካ ቀንድ አለመረጋጋትን የሚፈጥር ይሆናል የሚል ስጋት ነው ምላሿም። አሳዛኝ ውጤት ሊኖረው የሚችል እንቅስቃሴ ነው የሚለው ራስገዟ መግለጫ በቀጠናው የሚሰማራ ሌላ የውጭ ሰራዊት የሚያረጋግጠው ሰላም የለም የሚል እምነት እንዳላትም ያከለል። በመከራ የተገኘን የሶማሊላንድን ሰላም ሲደፈርስ ቁመና እንመለከትም ሲልም ይጠቅሳል። ባለፉት ተከታታይ ቀናት ሰናድ በተሰኘው የደቡባዊ ምስራቅ ግዛቷ የተቀሰቀሰው ግጭትን ጸረ ሶማሊላንድ አቋም ያላቸውና ለአፍሪካ ቀንድ ቀጠና ስጋት የሆኑ የውጭ ኃይሎች እጅ ያለበት ስትል ማሳወቋም የሚታወስ ነው። የቀድሞ ሰሜን ዕዝ ምክትል አዛዥ የነበሩት ጀነራል አዳምነህ መንግስቴ በሶማሊያ ያዙት የነበረውን ሰራዊት ይዘው ተመለሱ። ጀነራሉ በሶማሊያ መስዋዕትነት ከፍለናል ብሏል። የሰሜን ዕዝ ምክትል አዛዥ ሆኖ በሚሰሩበት ወቅት ከትግራይ ኃይሎች ጎን ተሰልፈው የብልጽግናው አገዛዝን ለመዋጋት ቃል ከገቡ በኋላ የጦርነቱን አዝማሚያ ይተው ራሳቸውን እንደ ምርኮኛ ቆጥሯል የሚባልላቸው ሜጀር ጀነራል አዳምነህ መንግስቴም በ2013 መነጋገሪያ እንደነበሩ አይዘነጋም። ጠቅላይ ሚኒስትር አብይ ጁንታው አዳምነህን አፈነ ሲሉ በመጨረሻም ልቀቁኝ ብለው ወደ አማራ ክልል የገቡት ራሳቸው ጀነራል አዳምነህ ደግሞ መከላከያ በሰራው ኦፕሬሽን አስለቀቁኝ በማለት ሲናገሩም ነበር። መሄጃ በማጣታቸው የነበረውን ማቴሪያልና መኪናቸውን እያንጠባጠቡ ሲሄዱ ፈጥኖ የመከላከያ ኃይላችን ደርሶ እንግዲህ አብረውኝ የነበረ በሙሉ ታጋቾችን በነጻ ወጥቷል። ጀነራሉ ከሰሜን ዕዝ ምክትል አዛዥነት ከወጡና ሰሜን ዕዝም ከፈረሰ በኋላ ምርኮኛ የሰራዊታችን አባል አይሆንም ያሉ ጀነራሎች ገፍተዋቸው የአማራ ክልል የጸጥታ ቢሮ ውስጥ ሹመት ተሰጥቷቸው ቆይቶም ነበር። በኋላ ላይ ግን የብልጽግናው ሰራዊት አዛዦች ቢያንስ የቀድሞ ምርኮኛ መሆናቸው እየታወቀም ጀነራል አዳምነህን ብቻ ለይቶ በምርኮኝነት ማጥቃት ተገቢ አይደለም የሚሉ አስተያየቶች በጦር ውስጥ መበራከታቸውን ተከትሎም ወደ መከላከያ እንዲገቡ ተደርጓል የሚሉት ምንጮች ወደ ሶማሊያ የሰላም አስከባሪ ሰራዊት ይዘው እንዲገቡ ተደርገው ነበርም ይላሉ። ጀነራሉ በሶማሊያ መንግስት ይውጣልን የተባለውን የኢትዮጵያ የመከላከያ ጦርን ሲያዙ የከረሙ ቢሆንም በመጨረሻም ሰራዊታቸውን ይዘው ወደ ኢትዮጵያ መመለሳቸው ተሰምቷል። ጀነራሉ 48ኛ ሞተራይዝድ የተባለ ሻለቃ ጦርን ይመሩ የነበረ ሲሆን ይህ ጦር ከባድ መስዋዕትነትን ከፍሏል ሲሉ ሪፖርት ማድረጋቸውም ታውቋል። በአትሚስር ሲዋጋ ከርሟል ያሉት ጦራቸው ሶማሊያ ለግብጽ እያስረከበ እየለቀቀ ካለው የመጀመሪያው ዙር የኢትዮጵያ ጦር መካከል አንዱም ሆኗል። የኢትዮጵያ ሰራዊት እንዲወጣላቸው የጠየቁት የሶማሊያ ባለስልጣናት ደግሞ የግብጽ ሰራዊትን እያስገቡ ስለመሆናቸው ሰሞነኛ አጀንዳ ነው። የትግራይ ጊዜያዊ መንግስቱ ፕሬዝዳንት ጌታቸው ረዳ የክልሉን ሰላምና ፍላጎት ከሚያረጋግጥ የትኛውም ኃይል ጋር ሰራለሁ አሉ። በህወሓት ውስጥ ያለውን አለመግባባት እንፈታለን ሲሉም ተደምጧል። በትግራይ ክልል በህገወጥ የማዕድን ንግድ ላይ የውጭ ዜጎች ጭምር የተሳተፉ ስለመሆኑም ፕሬዝዳንቱ አብራርቷል። የትግራይ ጊዜያዊ መንግስት ፕሬዝዳንት ጌታቸው ረዳና ምክትላቸው ጄኔራል ጻድቃን ገብረትንሳኤም ባሳለፍነው ሳምንት የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ስብሰባ አካሂደውበት በነበረው አብይ አዲ ከተማ ነዋሪዎችን ሰብስበው አነጋግሯል። የጊዜያዊ መንግስቱ አመራሮች በመምህራን ኮሌጅ ግቢ ውስጥ ባካሄዱት ስብሰባ ላይ ነዋሪዎቹ መሰላል አገልግሎቱ ለመውጣትና ለመውረድ ነው፣ በትግራይ ያለው መሰላል ግን የሚያወጣ እንጂ የማያወርድ ሆኗል በማለት የአመራሮቻቸውን ከስልጣና ለመልቀቅ ተችቷል። የምንፈልገው የሰላም ጀግና እንጂ የጦርነት ጀግና አይደለም፣ ህዝቡ መንግስትን የሚፈራ ሆኗል ወዘተ የሚሉ ሀሳቦችን ያነሱት ተሰብሳቢዎቹም በህወሓት ውስጥ የተነሳው አለመግባባት አስጊና ሊፈጠር የማይገባው በሰላማዊ መንገድ መፈታት የነበረበት ነው ሲሉ ጠይቋል።
ተብሏል። ለጥያቄዎቹ ምላሽ የሰጡት አቶ ጌታቸው ህዝቡ በህዋት ውስጥ ባለው ያመራር አለመግባባት ሊጨነቅ እንደማይገባውና በሰለጠነ መንገድ የሚፈታ መሆኑን መናገራቸው ተሰምቷል። ጠላት ካልነው ኃይል ጋር በሰላም እየሰራን በመንገኝበት በዚህ ወቅት በህዋት ውስጥ ካሉ ኃይሎች ጋር ያለንን አለመግባባት ለመፍታት አንቸገርም ሲሉም ነው የተሰሙት። በአጠቃላይ በትግራይ ሁኔታ ግን ሰላምን ለማጽናትና የትግራይን ጥቅም ከሚያረጋግጥ ማንኛውም ኃይል ጋር በትብብር እንሰራለን ብሏል። በትግራይ ክልል ውስጥ ህገወጥ የማዕድን ቁፋሮ እንደሚካሄድ የተናገሩት አቶ ጌታቸው በዚህ ተግባር ላይ የውጭ ዜጎችም እየተሳተፉ ስለመሆናቸው አረጋግጧል። ይህንን ለማጣራትና ተጠያቂነትን ለማስፈን እንደሚሰሩም ሲናገሩ ተሰምቷል። ትናንት አቶ ጌታቸው የጊዜያዊ አስተዳድሩን ተግባራት በሚያደናቅፉ አካላት ላይ እርምጃ እንደሚወስዱ አስጠንቅቀው ነበር። አቶ ጌታቸው ይህንን ማስጠንቀቂያ ሲያስተላልፉም በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በክልሉ ስርዓት አልበኝነት ለመፍጠር እየተንቀሳቀሰ ነው በማለት ነበር። የትግራይ የሃይማኖት አባቶች በህዋት የውስጥ ሽኩቻ ዙሪያ ጥሪ ያቀረቡም። በህዋት አመራሮች በኩል ቃል እንደተገባላቸው የገለጹት የሃይማኖት አባቶች ልዩነትን ከሚያሰፉ መግለጫዎችና ድርጊቶች እንዲታቀቡም ጠይቋል። በትግራይ የሚገኙ የኦርቶዶክስ ቤተክርስቲያን ሊቃነ ጳጳሳት ጉባኤና የመንበረ ሰላም አከሳት የብርሃን ስራ አስኪያጆች በክልሉ ወቅታዊ ሁኔታ ዙሪያ መግለጫ ሰጥቷል። የክልሉ ህዝብ በአስከፊ ሁኔታ ውስጥ ባለበት በአሁኑ ወቅት በአመራሮቹ መካከል የተፈጠረው ልዩነት መፈጠር ያልነበረበት ነው ያለው የቤተ ክርስቲያኒቱ አባቶች መግለጫ በአመራሮቹ መካከል ክፍፍል በተፈጠረ ማግስት ከሁለቱም ጎራ ካሉ አመራሮች ጋር ተወያይተናል ሲሉ ገልጿል። በውይይታቸውም አመራሮቹ ሁሉም ከአባቶቻችን ፈቃድ አንወጣም፣ ስጋት አይግባቸው፣ ልዩነቶቻችን ወደ ግጭት አያመሩም፣ በውይይት እንፈታቸዋለን ሲሉ ቃል እንደገቡላቸው ገልጸው ቃላቸውን እንድትጠብቁ ሲሉ እንዳሳሰቡና በቃላቸው መሰረትም ልዩነታችሁን ከሚያባብሱ መግለጫዎች ከማውጣት እንድትቆጠቡ ሲሉ ነው ጥሪ ያቀረቡት። በአመራር ላይ ያላችሁ ሁላችሁ አንድ ልብ ሆናችሁ ተባብራችሁ ከቤቱ ተፈናቅሎ በጎርፍ በብርድ በሙቀት በጭቃና በረሃብ ለአራት ዓመታት በስቃይና በመጠለያ ዳሶች ውስጥ የሚኖሩን ህዝባችሁን ለቤቱ አብቁት ሲሉ ተማጽኗል። የፕሪቶሪያው ስምምነት ከተፈረመ ሁለት ዓመታት ቢጠጋውም ሙሉ በሙሉ አልተተገበረም ሲሉ የገለጹት የሃይማኖት አባቶቹ በመግለጫቸው ስምምነቱ ሳይሸራረፍ እንዲፈጸም ከሚመለከታቸው አካላት ጋር በመተባበር እንድታስፈጽሙ ሲሉም ጥሪ አቅርቧል። የክልሉ የግዛት አንድነት ከጦርነቱ በፊት ወደ ነበረበት እንዲመለስ በጽናት እንድትሰሩ ሲሉም አሳስቧል። የሃይማኖት አባቶቹ በመግለጫቸው የትግራይ የጸጥታ ኃይሎች ከማንም ጋር ሳትሰለፉም የትግራይ ሰላምና ደህንነትን ለማስጠበቅ ላደረጋችሁ ጥረት እናደንቃለን ያሉ ሲሆን ለየትኛውም ወገን ሳትወግኑ ለህዝባችሁና ለትግራይ ጥቅም እንድትቆሙ በድጋሜ ጥሪ እናቀርባለን ብሏል። የቀድሞ ጠቅላይ ሚኒስትር አማካሪና የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር አንድሪያስ ሸቴ ከዚህ ዓለም በሞት ተለዩ። ፕሮፌሰሩ ህይወታቸው ያለፈው በአደጋ ሲሆን ለቀናት ህክምና ሲደረግላቸው ቢቆይም መትረፍ አልቻሉም ተብሏል። በልጅነቴ በጣም የታደልኩ ነበርኩ። ሶስት ቤተሰቦች ናቸው ያሳደጉኝ ማለት እችላለሁ። ወላጆቼ እናቴ መንበረ ገብረ ማርያም፣ አባቴ ሽፈራው ተሰማ፣ ከዛ ያሳደገኝ አጎቴ ጀማን አላብሶ ይባላል። ከዛ በኋላ ደግሞ ትንሽ ከፍ ስል በጣም ቅርብ የነበርኩት ፓንክረስት ቤተሰብ ጋር ነው። እነሱንም እንደ ወላጅ እንደ ቤተሰብ ነው የማያቸው እና በዚህ በጣም የተባረኩ ነበርኩ። ፕሮፌሰር አንድሪያስ ሸቴ በ1950ዎቹ በትምህርታቸው የላቀ ውጤት አስመዝግበው ለከፍተኛ ትምህርት ወደ አሜሪካ ከተላኩት ተማሪዎች መካከል አንዱ ነበሩ። አንድሪያስ በአሜሪካ ትምህርታቸውን ካጠናቀቁ በኋላም በ1960ዎቹ መጀመሪያ ዓመታት በአዲስ አበባ ዩኒቨርሲቲ ፍልስፍና ሲያስተምሩ ቆይቷል። የተማሪዎች ንቅናቄ የሰሜን አሜሪካው ክንፍ አባል የነበሩት ፕሮፌሰር አንድሪያስ ከዘመን ተጋሪዎቻቸው ጋር የጭቆና አገዛዞችን ለመቃወም ጥናታዊ ጽሁፎችን በተለያዩ ጆርናሎች ላይ ከማስነበብ በዘለለም ሰላማዊ ሰልፎችን ያስተባብሩም ነበር። ከደርግ ውድቀት ማግስት በነበረው የሽግግር መንግስት ምስረታ ወቅት ምሁራዊ አበርክቶ እንደነበራቸው የሚነገርላቸው ፕሮፌሰር አንድሪያስ ሸቴም በ1997 የነበረውን የፖለቲካ ፓርቲዎች ክርክር ያዘጋጅ የነበረውን ኢንተር አፍሪካ ግሩፕን ከሚመሩት ኃላፊዎችም አንዱ ነበሩ። በአዲስ አበባ ዩኒቨርሲቲ ፕሬዚደንት ሆኖ በሰሩባቸው ዓመታትም በዚሁ ሀገራዊ አበርክቷቸው የሚታወቁት ፕሮፌሰር አንድሪያስ ከሀገሪቱ የልማት ፍላጎት ጋር የሚጣጣሙ ትምህርት ክፍሎችን በማቋቋም ሴቶችን ወደ አመራርነት እንዲገቡ በማድረግ የሙዚቃ ትምህርት ቤትን ጨምሮ የልዩ ፍላጎት ተማሪዎች መሰረተ ልማቶች እንዲሟሉ በማድረግም ይታወሳሉ። የአክሱም ሐውልት ወደ ኢትዮጵያ እንዲመለስ ከማድረግ
ማድረግ ጀምሮ የተለያዩ አገራዊ ተግባራትን ሲያከናውኑ የነበሩት ፕሮፌሰር አንድሪያስ በአፍሪካ የሰላምና ደህንነት ጉዳዮች ላይ በየአመቱ ይመክር የነበረው የጣና ፎረምን ከመሰረቱት ውስጥም አንዱ ናቸው። በርካታ ዓለም አቀፍ የህግ ምሁራን የአሜሪካ ፕሬዝዳንቶች በተማሩበት የል ዩኒቨርሲቲ የተማሩት ፕሮፌሰር አንድሪያስ ከአዲስ አበባ ዩኒቨርሲቲ በተጨማሪ በፔንሰልቫኒያ ዩኒቨርሲቲም በበርክሌይ እና በሌሎችም የአሜሪካ ዩኒቨርሲቲዎች ፍልስፍናን አስተምሯል። መምህርነት በጣም መወደድና መኮራበት ስራ ነው። ግን መምህር በጣም የሚኮራው ከሱ የላቀና ከሱ ወይም ከሷ የላቀና የረቀቀ ሰው ማፍራት ነው። እና እንደዚህ አይነት ሰዎች ጥቂትም ቢሆን አፍርቻለሁ የሚል እምነት አለኝ። በሱ በጣም እኮራለሁ። በተለያዩ ጽሁፎቻቸው የሚታወቁት ፕሮፌሰር አንድሪያስ እሸቴም ከአዲስ አበባ ዩኒቨርሲቲ ፕሬዝደንትነታቸው ከለቀቁ በኋላ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አማካሪ ሆነው ሰርቷል። እስከ አቶ መለስ ዜናዊ ህልፈተ ህይወት ድረስም በአማካሪነት ከሰሩ በኋላ ጡረታ የወጡት ፕሮፌሰር አንድሪያስ ከጥቂት ቀናት በፊት በመኖሪያ ቤታቸው ውስጥ በደረሰ የእሳት አደጋ ለህመም ተዳርገው ከርሟል። በሆስፒታል ውስጥ ሲደረግላቸው የቆየው ህክምና እያላተረፋቸው ፕሮፌሰሩም ዛሬ ከሰዓት በኋላ ህይወታቸው ማለፉም ተሰምቷል። ፕሮፌሰር አንድሪያስ ለሀገሪቱ ቀውስ ምክንያት የሆነው የክፍለ ዘመኑ ውድ ጦርነት የሚባለው ውጊያ ከመቀስቀሱ በፊት መንግስት ምርጫውን ማካሄድ እንደሚሻል ከመከሩ ጥቂት ምሁራን አንዱ ነበሩ። እኔ የምከራከረው ወረርሽኙ ስላለ ያስፈልጋል ነው የምለው። ነፃ ምርጫም ነፃ ጋዜጠኛነትም ያስፈልገው በሱም ምክንያት ነው፣ ዋና ምክንያት ነው። ራሱ ባይኔ እንትኑ ደዌው ስላልተሰደቀን ብቻ ሳይሆን ደዌው ስለሚያስጨንቀን መንግስትን ተጠያቂ ተጠሪ ብናደርግ ይጠቅማል ባይ ነኝ። ሩሲያ በአሜሪካውያን ላይ ማዕቀብ ጣለች። ሩሲያ ጋዜጠኞችን ጨምሮ በተለያዩ ግለሰቦች ላይ ነው ማዕቀቡን የጣለችው። የሩሲያ የውጭ ጉዳይ ሚኒስትር እንዳሳወቀው በ92 አሜሪካውያን ላይ ማዕቀብ ተላልፏል። ይህ ማዕቀብ የተጣለባቸው አሜሪካውያን ወደ ሩሲያ እንዳይገቡ፣ እንዳይሰሩና በሩሲያ ያላቸው ገንዘብ እንዳይንቀሳቀስም ታግዷል። ይህ ውሳኔ ከተላለፈባቸው አሜሪካውያን መካከልም የዎል ስትሪት ጆርናል፣ ኒውዮርክ ታይምስ፣ ዋሽንግተን ፖስት እና ሌሎችም ዓለም አቀፍ ተጽዕኖ ፈጣሪ ሚዲያዎች ውስጥ የሚሰሩ ጋዜጠኞች አሉበት። ከጋዜጠኞች በተጨማሪም የህግ ባለሙያዎች፣ ተመራማሪዎች፣ ታዋቂ የንግድ ሰዎችና የሙያ ማህበራት አመራሮች ማዕቀቡ ተጥሎባቸዋል። ሩሲያ ወደ ግዛቷ እንዳይገቡ ማዕቀብ የጣለችባቸው አሜሪካን ቁጥር ከ2000 እንዳለፈም ቪኦኤ ዘግቧል። ባለፈው ሳምንት አሜሪካ ከዩክሬኑ ጦርነት ጋር በተያያዘም 400 ሩሲያውያንና ቻይናውያን ላይ ያነጣጠረ ማዕቀብ መጣሏም ይታወሳል። ሩሲያም በአሜሪካ ለተጣለባት ማዕቀብ የአጸፋ እርምጃ የወሰደች ሲሆን ቻይና የዋሽንግተን ማዕቀብን ከማውገዝ ባለፈ እስካሁን ተመሳሳይ ማዕቀብ ስለመጣሉ አልታወቀም። ለአንድ ሳምንት በሚል የተጀመረው የዩክሬን ሩሲያ ጦርነትም አሁን 3ኛ ዓመቱ ላይ ይገኛል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁን ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።